ባለፈው ዘመኖች ከተናገርኩት ትንሽ አንድ ሐሳብ ይዘን ወደሚቀጥለው ስቴፕ እንድንሄድ ለናገር ኢየሱስ ክርስቶስ የመጀመሪያ የመወለጃውን ወራቶች ላውራቸው ሰብስቤላው ኢየሱስ ክርስቶስ በመድር ላይ በነበረ ጊዜ ያገለገለው ስንት አመት ነው? 3 አመት ተኩል ያገለገለው። በመድር ላይ ግን የኖረው ስንት አመት ነው? 33 አመት ተኩል ነው። እና በጣም የሚገርም ቃል ዮሐንስ መጨረሻው ላይ ሲናገር ልክ ወንጌሉን ሲዘጋ ያውም ዮሐንስ ብዙ ኢየሱስ መሬት ላይ ስላረጋቸው ታምሮች የጻፈ ሰው ማለት 7 ታምራት ላይ ጻፈው ዮሐንስ ግን አንዳንዶቹ ሌሎቹ ያላዩአቸው ሌሎቹ ያልጻፏቸው ነው ጻፈው እና ግን 7 ጽፎልን መጨረሻ ግን ምን አለ ኢየሱስ በመድር ላይ በነበረ ጊዜ በሶስት አመት አገልግሎት የሰራቸው ነገሮች ይጻፉ ቢባል ይሄ መሬት ወረቀት ቢሆን ጠቅላላ ባህሩ ቀለም ቢሆን አየ በደንብ ስሙ የሰራቸው በሉስ የሰራቸው አየ በለልኛ አየ ያደረጋቸው ክንውኖች ነበሩ not only አስተማረው ታነብልኛል አማን ያንብብልኝ ዮሐንስ ወንጌል ምዕራፍ 21 ቁጥር 6 21 ቁጥር 25 እሺ ኢየሱስ ያደረጋቸው ሌሎች ብዙ ነገሮች አሉ እስቲ አንድ ያደረጋቸው በሉ አይ የሰራቸው ስራዎች የነገታ ምድር ላይ ሲያገለግል ወሬ ብቻ አይደለም ገባ 9 አጀንዳ ሙሉ ጽፋ ጽፋቸው አይደለም ያሰራው ያደረገው ክንውን እነዛ ክንውኖች ይጻፍ ቢባል አልታበት እኔ አሁን ልባርካችሁ ነው ይሄ ኢየሱስ ቤታችሁ ገብቶ ተአምር ይስራ አሜን 3 አመት ውስጥ ያደረጋቸው ነገሮች አሁን ስሙኝ ማቴዎስ ማርቆስ ሉቃስ ዮሐንስ ነው ጻፉልን 3ቱ ማቴዎስ በደም ስሙኝ ማርቆስ ሉቃስ ተመሳሳይ ነው ወሬያቸው ለዚህ ነው መጽሐፍ ቅዱስ የሚያስተምሩ ሰዎች ምንድነው የሚሏቸው ሲኖፕቲክ ጎስፕል ተመሳሳይ ጎስፕሎች አንድ አይነት ምንድነው ልዩነታቸው እነዚህ ሰዎች ሲጽፉ መሬት ላይ ኢየሱስ እንዴት እንደጀመረ ነው ጻፉልን ከማርያምና ከዮሴፍ ነው የሚጀምሩት በደንብ ስሙ የሚጀምሩ ከየት ነው መሬት ላይ ከነበረው ክንውን ነው የሚጀምሩት ቆይ ስሙ ዮሐንስ ግን የሚጀምረው ከላይ ነው በመጀመሪያ አለና ቃል ነበር ማለት ኢየሱስ መታውት የተጀመረው ዮሴፍና ማርያም ቤት አይደለም ማለት ከፍጥረት በፊት የነበረ አረ ለባርክ ነው ኢየሱስ ዛሬ ይብራል አሜን እግዚአብሔር አባቴን ለምነዋል ከመውሮ በላይ አይናችሁን ይክፈትላችሁ አሜን ምክንያቱም ጳውሎስ እንደዛረረ እጸልያለሁ አለ ምን የልቡናቸው አይኖች እንዲበሩ አሜን ማወራው ወሬ ትምርት አይደለም ሪቨሌሽን ስለሆነ አሜን አሁን ስሙኝ እኔ የሰማውን አይደለም መጀመርላችሁ መሬት ላይ የተራመደውን ኢየሱስ ላውራችሁ ሃሌሉያ መጀመሪያ ባለፈው ነግሬያችኋለሁ የመምጣቱ ከመወለዱ በደንብ ስሙኝ ከመወለዱ ኢየሱስ 6 ወር እዛ ተቀምጣለች ማርያም ኤልሳቤት ጋር 6 ወር ተቀምጣለች አይደል ካረገዘች በኋላ ልክ እንደተወለደ ነው ሄደችው ስለዚህ ኢየሱስና ዮሐንስ የስንት ጊዜ እድሜ ልዩነት አላቸው
የስድስት ወር ልዩነት አላቸው። አንዴ ስሙኝ፣ የስድስት ወር እድሜ ልዩነት አላቸው። ለመጀመሪያ ጊዜ ከስድስት ወር በፊት ማርያም ጋር ከመምጣቱ በፊት መልአኩ የት ነው ሄደው? ኤልሳቤትና ዘካርያስ ቤት ነው ሄደው። በደም አንድ የምትሰሙ ቆይ፣ አሁን የመለኮት አጀንዳ ነው። ማ ዮሐንስ ለምን ለኢየሱስ መንገድ ጠራጊ ነው። ስለዚህ ፕሮግራሙ ከሰማይ ነው። እሺ፣ ስለዚህ አሁን እግዚአብሔር መጀመሪያ ኢየሱስን የሚያስቀምጥበት ማህፀን አይደለም የፈለገው፣ መጀመሪያ መንገድ ጠራጊው የሚወለድበት ቤት ነው የተፈለገው። ልባርክ ነዋ። እግዚአብሔር በአንተ የሚሰራውን ነገር መንገድ የሚጠርግ ይላክል። ልበላው። እሺ፣ አሁን ዮሐንስ እንዲወለድ ተፈለገ። የለም ጴንጤ የሚሰማኝ፣ ዮሐንስ እንዲወለድ ተፈለገ። ለዚህ መቼም አሁን ስትመርጥ የምትመርጠው ካህኑ ነው የተመረጠው። በጣም መቼም ደስ የሚል ነው። እና የተመረጠው ካህን ደግሞ ከአብያ ወገን የሆነ ነው። ካህናቱን አይ ቲንክ ዳዊት ላይ ከፋፈላቸዋል፣ ከፋፍሏቸዋል። ስንት ቦታ? 12 ነው 24 ቦታ ብትጠኑ ታገኙታላችሁ። ከፋፍሏቸዋል። አንድ የተፈለገ አብያ የሚባል ወገን ግን አለ። የሰው ስም ነው ከካህናት ቆይሽ። መቼም ለፐርፐዝ ስትፈልግ አሁን እኔ አሁን ለምሳሌ እዚህ ቤተ ክርስቲያን ውስጥ መቼም ይሄ እንትን አይደለም እንጂ የነቢይ ቸርች ነው እንጂ እኔ ለምን አልነግርም? አሁን ገንዘብ ያዥ ብፈልግ ባንክ ባይኖር ወይ የሆነ ግሩፕ ቲም ብናደርግ የአገልግሎት ቲም ውስጥ ገንዘብ ያዥ ስንፈልግ መጀመሪያ የምናስበው ምንድን ነው? ገንዘብ ማጠፋ ጠንቃቃ የሆነ ከዛ በመካከላችን ጥሩ ስም ያለው ባለፈው እንትናን 10,000 በልቷታል፣ ባለፈው እንትና 5,000 በላት የሚባል ሰውዬ ትመርጣለ? እኔ ኢየሱስ ብቻ እኮ ነው እንዲህ አይነት ገንዘብ ያሴ ይሁዳ። እኔ ምን አይነት አምላክ እንደሆነ እኮ አለ እንደ ይሁዳ ቸርችም አይጠፋም። ይሁዳ በይሁዳ አይደል እንዴ? ቆይ አሁን ይኸውልህ፣ ስትመርጥ ካህናት ጋር ትሄድና ትመርጣለህ። ጥሩ ስም ያለው መልካም ስም ያለው ከመካከላችሁ ብትመርጥ ብትመርጥ ዘካርያስን አትመርጥ። የማይመረጥበት ምክንያት ምን መሰል? ነቀፌታ ያላት ሚስት ነው ያለው። ነቀፌታ ማለት ጉድፋም ነች። እሷን መረጠ። ከዛ እኔ እኮ ደስ ይለኝ ዮሐንስ ሊወለድ ሲል እንዳለ መጀመሪያ አላት፣ ደስ ይላችኋል አላት። ይህ ትንቢት ደስ ይለኛል። ገብርኤል ሚስትር ኤልሳቤት ትወልዳለች አለ። በመወለዱ ደስ ይላችኋል። መጀመሪያ እናንተ ደስ ይላችኋል፣ ቀጥሎ ሌላው ደስ ይለዋል፣ የሚያውቀው ሁሉ ደስ ይለዋል። ቀጥሎ ምድሪቷ ላይ የሚሆን ነገር አላላችሁ። እኔ ልባርክ፣ ከወለድ ካይቀር እንዲህ አይነት ነገር ውለድ። ብዙ አልቆይ እዛ። ለዚህ ነው ኤልሳቤት ልክ ስትወልድ ምን አለች? ሉቃስ አንድ ነው ማወራላችሁ። ሉቃስ አንድና ሁለት ነው ማወራል። ምን አለች ስትወልድ? ነቀፌታዬን ከሰው መካከል። አይ ላቭ ዲስ ወርድ። ታነቡልኛላችሁ? አንድ ሰው ይከተልኝ። ምዕራፍ 1 ቁጥር 23 እሺ። ምዕራፍ 1 ቁጥር 23 ቀጥለ። ዘካርያስም የአገልግሎቱ ወቅት በተፈጸመ ጊዜ ወደ ቤቱ ተመለሰ። ከዚህ በኋላ ሚስቱ ኤልሳቤት ጸነሰች፣ 5 ወራትም ራሷን ሰወረች። እርሷም ጌታ በምህረቱ ነቀፌታዬን ከሰው መካከል ሊያስወግድልኝ ተመልክቶ። ይሄ በጣም ፓወርፉል ነው። ከሰው መካከል የሚለው ደስ ይለኛል። ሰው የሆነ ተርታ የከለከላችሁ ሰዎች አንድ ነገር በደንብ እንዳትጨነቁ መለምናችሁ። ብዙ ሰው ሰው ስለ እኔ ምን ይላል የሚል አበሳ ነው የሚያየው። ሰው ስለ አንተ የሚለው ነገር ነገ ዲስቲኒን ሜክ ማድረግ አይችልም። እግዚአብሔር ስለ አንተ ምን እያለ እንደሆነ ነው መጨነቅ ያለብህ። ካላባሻ እግዚአብሔር አንድ ቀን ስለ አንተ ሲያወራ ዋንዴ ኩይ ያ ሁሉ ያወራ ሰው መጥ ይሰበሰባል። ምንድን ነው የሚሰበሰበው? እሷ ምን አለች? ጌታ አለችና። ነቀፌታ ማለት ስድብ ነው፣ መጥፎ ስም ነው።
ነቀፈታ ባይዘው ሳትፈልግ አንገት ያስደፋል። እመመክረሰው ስላንተ የሚያወራው ባትሰማው ነው የሚሻል። ስትሰማው ነው ኩም ይጎዳ። እንትና ምን እንደሚል ልንገር ሲሉ እኔ አልፈልግም ነው ማለት ምን ያደርግልኝ? እንደወደድኩት ልኑር ምንም ሊያረጋኝ አይችልም። ትላንትና ብለውኛል እንትናን ግን ብትገስጽ አጥሩ ነው ስላንተ እንዲትላለች አሉኝ። አንድ ማቀው ያገልጋይ ቤተሰብ ነች እና ብታነጋግራ ምን ቸገረኝ። ለም መኝታነቱ አለምታወራው ሳሎኑ አለምታወራው እኔ በቴሌቪዥን እየወራው እሚሰማኝ እኮ ማላቀው ማት ህዝብ ነው የሚሰማኝ። በአጭር ጊዜ እኮ እግዚአብሔር እኛን 250 ሺህ ሰብስክራይበር በአጭር ጊዜ ሚራክል ነው። ማት ሰው ማላቀው ማት ህዝብ እየሰማኝ የሆነች ቡና እየቀዳች አወራች ሴትዮ አንቺ ስለኔ የፈለገችው እንትን ባይዘው ስለ ሮናልዶ እኮ ታወራለህ ቤት ቁጭ ብለህ ሻይ እየጠጣ ስለ ማን ነው ደግሞ ታወራለህ? ማን ነው ያን ኳስ አቆመ መዝናናት ይወዳል ማን የተባለው ማን ነው? ስለ እሱ ታወራለህ ያቃል። አሮካር ግን ይሁን ይመጣል። ግን ሲመጣስ እኔ አይደለም እነሱ ራሳቸው ስላንተ ማውራት ይጀምራሉ። ልባርክ ነው ህዝብ የሚያየው ነገር እጅ ይገባ። ይኸውልህ የትንቢት መንፈስ ቆይ አሁን ይኸውልህ ጸነሰች ይላል። ስትጸንስ እርጉዝ አለ እንደዚህ እርጉዝ ሴት እርጉዝ ነኝ ነፍሰ ጡር ነው ትላለች እንዴ? አንተ ነው የምትላት እሷ እንዴ ነው የምትለው? ለምን እንዲህ እንደሚሉ አላውቅም። ሰፊ ቀምሰሩ ሲሉ ይነግራል። ኤልሳቤጥ እዛው የሰደቧ ሰፈር አቤት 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 ሰው የሚያየው ቸርነት ሰው የሚያየው ምህረት ዊምፓካቲጋስ አፋኪኒ ካኒያና ኮፋ ዲቫቴቤራ ቺኒያፓ አደባባይ የሚወጣ እርዳታ ይረዳቸዋል። ጂካፓፌን ያተካባ ታላፋራ ዲያሳ የሰደቡ ጥቂቶች ናቸው መውለድህን የሚሰሙ ግን ብዙዎች ናቸው። በቃ አጭር ቆይ ነቀፌታይ ከሰው መካከል ሳይሰግድልኝ ጌታ በተመለከተኝ ወራት እንዲያድርጉልኛል ስትል ራሷን ሰወረች። ቀጥል። ከዛ ተሰበሰቡ ጎረቤቶች ምን ብለው እግዚአብሔር ምሕረቱን እንዳገኝላት ሰምተው ካልጠፋ ሰው የተሰደበ ሰው ቤት ይሄዳል። ካልጠፋ ሰው ቀጥል። ሁለተኛው ከስድስት ወር በኋላ መልአኩ ድጋሚ መጣ። ማጋ ካልከኝ ማርያም ጋር ለሷም ነገራት። ብዙ አልቆይ ባንቺ የሚወለደው ሉሉ ነው አላት። እኔ የሚገርመኝ የማርያምና ዘካርያስ ሁለቱንም አንድ መልአክ ነው ያገኛቸው። አንዱን ዳርጎታል ከሷ ጋር በሰላም ነው የተለያዩት። ከስድስት ወር በፊት ዳርጎት ነው። ለምንድን ነው ዳርጎ መሰለ? ገብርኤል ያወራው ሚስቴል ሳቤት ወንድ አረኛ ያርጅቻል እሷም አርጅታለች ይላል። ከዛስ አረ ግድ የለም ትወልዳለች በምን አውቃለሁ አለው። እናቴ ትሙት እንዲለው ገብርኤል ምን አልካለው? ቆም እንደ ይሄ እንዴት ምንድነው ያለው? ቆይ በምን አውቃለሁ? አይ ምንድነው ያለው እሱ ማርያም ነች እንዴ ሊሆን ይችላል ያለችው። አደራረጉ ነው የጠየቀችው ማርያም ነች። እኔ በምን አውቃለሁ ማልልኝ ሊለው እና ሲዝሊ አታለው
አውቀኛል አለው። ይህ ሰፈር ሰው መሰልኩ እንዴ? ከቀበሌ የተላኩ መሰለ እንዴ? እኔ እኮ አለው በእግዚአብሔር ፊት እኔ የመጣሁበት ክልል ቢገባ የሚጠረጠር አይደለም አለ። ልባርክ ነው እዛ ፕሬዘንስ ውስጥ ኑርበት። እኔማ እዚህ ቤት የአፉ ቃል የሚፈራ ሰው አለ? ይሁን አለ። ለማንኛውም አለው በጊዜው የሚፈጸመውን ቃሌን አላመንክምና ስዊች ዶፍ ባይዘው። እንኳን ቆልፎ ባይቆልፎ ኤልሳቤት ጋር ሄዱ። ተወልዳላችሁ አለ። እኔ ምን እንደሚሆን አላውቅም እንግዲህ ብሎ የሴትዮዋንም እምነት ሙሽሽ ነው የሚያደርገው እያለ አይደል ገባላ ቤት እያለ ገባ። ቆይ ስማኝ፣ በስድስተኛው ወር እኔ የሚገርምኝ ያን ሚስት ባልና ሚስት ከሚስቱ ጋር የሚተኛ ሰው የተወልዳለ ሲለው በምን አውቃለሁ ብሎ ባል የሌላትን ቨርጂን ሴት መጥቶ ተወልጃለ ሲለ በምን አውቃለሁ አለች። እንዴት እንደሚሆን ብቻ ንገረኝ አለች። እስቲ አንዴ ትልልቅ ትንቢት ያላችሁ እንደኔ፣ እኔ ያው በጣም ትልልቅ ትንቢት ነን፣ እንዴት ሊሆን ይችላል በሉት። መንፈስ ቅዱስ በአንተ ላይ ይመጣል። አየህ እግዚአብሔር መጠየቅ የሚቻል እንዲህ አደራረጉን ንገረኝ። እንደዛ አይደል የሚለው ለሙሴ ህጉን ለእስራኤል ጠይቀው አደራረጉን። እንዴት ነው የምታረገው ግን? አንተ መቼም አይታወቅ መንገድ እንዴት ነው ልንገርሽ? መንፈስ ቅዱስ ይመጣል። ይሄ ማለት አንድ በደንብ እንድትሰሙኝ፣ ይሄ ማለት ጉዳዩ የሚያልቀው ስፒሪት ሪል ምላይ ነው ማለት እንደው ባገኝ የኔ ጌታ ይሄን ህዝብ ቢያስገባልኝ እዛ ክልል። እየተተነበ ያለው ስለ ልጅ ነው፣ ሆድ ውስጥ ገብቶ ስለሚወለድ ልጅ ነው። ሀው ካል እንዴት ነው የሚሆነው ስትለው፣ ጉዳይ የሚያልቀው እኮ መንፈስ አለም ላይ ነው አላት። አሁን የማርያምን ጥበብ ስማት። እሷ ምስክር ሳትጠይቅ ምልክት ሳትጠይቅ እንደውም ሂጂ አላት። ኤልሳቤት ገጂ የቷ? ኤልሳቤት ዘመድሽ እንደ ምን ላረግ? የቷ መካ ትባል የነበረችው ኦልሬዲ ያ የነቀፌታ ስሟን የነበረች አርጎላታል። ይሁን የስድብ ስሞች ነበር ይባላሉ። ለነበረችው አለና ይጃላት። አሁን በደንብ ስሙ። አፍተር ዘ ፕሮፌሲ ማርያም፣ ይህም በደንብ እንድትሰሙ። አፍተር ዘ ፕሮፌሲ በደንብ እንድትሰሙኝ ይፈልጋል። ዮሴፍ ጋር አልሄደችም። ባይዞ ዮሴፍ ያገኛት አርግዛ ነው። ኦልሞስ የሶስት አራት ወር ሆና ነው የመጣችው። ዮሴፍ ጋር ደንግጧል። እጮኛው ሶስት ወር ዘመድ ቤት ሄደች። ስትመጣ እንዲህ ብላ መጣች። ከዛ እኮ ኧረ ፎግር ምናምን ብሎ እኮ ላሽ ሊል ነበር። ገብርኤል መጣ። በልበልበልበል አለው። ያስጀመረ ጌታ አስጨርሶ ነው የሚቀጥለው። አንዴ በደንብ ስሙኝ። ኢሚዲየትሊ ይህንን በደንብ አንዴ አይንን ከፍተህ ብትሰማኝ፣ ብዙ ባለ ራዕዮች እንዳላችሁ እዚህ ቤት አውቃለሁ። ብዙ ትልልቅ ራዕይ አላችሁ። መጸነሷን ስታቅ ኢሚዲየት ሄደችው ኤልሳቤት ቤት። ከዛስ ከኤልሳቤት ጋር መኖር ነው የጀመረችው። አሁን በደንብ ስሙ። ከሰማይ የሆነ ነገር ከተቀበላችሁ በኋላ
ታይም ስፔንድ መታረጉትን ሰው ምረጡ ምረጡ ነርጅ ባይዘር ጉዝነች ልጅ አሁን እየሮጥ ጉዛ ጠግብ ይሄድ እየጎተትኳት ሰላማዊ ነኝ ነኝ እሷስ ፕሮፌት እየብላ ምትጎተትልኝ መስላል እንደምንም ብላ ከጄ በኢየሱስም ለቀቀኝ ብላ እየሮጠች ምትወጣው ለምን ከሷ ኩል መሯሯጥ ሰው አይደለውማ ከኔ ኩል ምትሯሯጥ አይደለች አንድ እምትጠነቀቅለት ጉዳይ አላት አንድ አበላል የቀየረችለት አተኛኝ የቀየረችለት የምትወደው ነገር የተጅቶችን ለጉዳይ አለ ምትኖርለት ተባረክሪቹ አንደርሳን ያረከ እሚኖርለት ጉዳይ ከሌለው ሰው ጋር እንዴት አብረቱ ላል ከሰማይ የሆነ ነገር ያልተቀበረበት ሰው ሰማይ ያልከተተበት ሰው ራሱ በራሱ ምሳን ብላ ብሎ የሚያጨነግፍ ምሳ ያበላ ለርኩስ ማይሆን ምሳ ተበላለ ከሱ ጋር ስለዚህ የት ነው መሄድ ያለብ እርኩስ ጋር አቋቋ ምን አይነት እርኩስ ጋር መለኮት ካስረገዛት እኔ ጋር የመጣ መልአክ ያላገኛቸው ጋር አልሄድም እኔ ያወራይ መልአክ አላወራው ምን ያረግልኛል እኔ በሰማሁት ልክ ካልሰማ አይዘው ለባለው በቃ ሁላችንም አገልጋይ ነን እኮ ግን አንግባባም እንደኔ የብርሃን ክልላችን ይለያያል አንድ መልአክ አይደለም ያስረገዘን ያየንበት ክልል ይለያያል ኤልሳቤት ወለች እንደመጣች ማርያም እንደመጣች ኤልሳቤት ራሱ ፕሮፌሲ ጀመረች የመጀመሪያው ሪቨሌሽን እነ ዘካርያስ ቤት ለኡሉ ሊመጣ ነውና ምትወልዱት መንገድ ይጠርጋል ብሏቸዋል በደም እየሰማች አሁን ማርያም ጋስ የሚወለደው ካንቺ የሚወለደው ለኡል እግዚአብሔር ልጅ ይባላል ማርያም ጋር ደረሰ ሪቨሌሽን እነሱ ኢየሱስ እንደሚወለድ ሰምተዋል እነ ዘካርያስ የት እንደሚወለድ ግን አቁ አሁን ሪቨሌሽኑ ማርያም ጋር ብቻ ነበር ማርያም ሪቨሌሽኑ ተቀብላ ስትመጣ የኢየሱስ መንፈስ የትንቢት መንፈስ አይደል ጂፒኤስ ማለት እሱ ነው ጂሰስ ፕሮፌቲክ ስፒሪት የኢየሱስ ይዛው መጣች አንተ ልክ ስትመጣ ኤልሳቤት ምን አለች አንብብል ኤልሳቤጥም በመንፈስ ቅዱስ ተሞላች ይሁን ገና ስትመጣ ይሁን የመንፈስ ክልላቹ ተከፈተ ድምጽ ሰማለሁ እያስተማርኩ ነው ድምጽ ሰማለሁ እግዚአብሔር ሰማይ የከፈተላቸው ሰዎች ህልም የሚያዩ ሰዎች አሉ ድምጽ መስዋዕት ቢጀምሩ እግዚአብሔር የሚያናግራቸው ሰዎች የሰማይ ደጅ ተከፈተላት አረ ያየው ነው እያየው ነው ይሄ ለሊት ለየት ምልላቸው አሜን ይሄ ለሊት ለየት ምልላቸው ይሄ ለሊት ለየት ምልላቸው ሰማይ የተከፈተላቸው ሰዎች አሉ ይሁን አለ አንተ አየ ወደ ህይወት የሚመጡ ሰዎች እንዲያደም ሆነ አለባቸው ሲመጡ ስፒሪት የሚያመጡ እንጂ ወይ ካባካ አንቶኒያ ሲመጡ መንፈስ የሚያመጡ ሲመጡ ቅባት የሚያመጡ ይሁን ለአጋንንት ተከትሏቸው የሚመጣ ሰዎች እግራቸውን አሰርኩ መጽሐፍ ቅዱስ እንደዚህ ይላል ብረት ብረትን ይስለዋል ይላል
ክፉ ባለንጀርነት መልካሙን ጠባ ያጠፋል ይላል። በህይወታችሁ ከምትወዳጇቸው ሰዎች ጋር እሺ አንድ ቃል እንግዲህ ሌላ ቀን ይሄን አስተምራለሁ። እንዴ ይላል ምሳሌ ላይ ልጄ ሆይ ይላል ወደ ጋለሞታ አትመልከት ከሷ ፍቅር አያዝ ይላል። ዴዲኬትድ አተር ጋለሞታ ዝምብዬ የወንድና የሴት ብቻ አለ የወንድም አለ ሴት ሆነሽ የሴትም አለ ፍሬንድሺፕ ሪሌሽን ነው የሚያወራው። ፍቅር አትያዝ አትታብቅ። ጋለሞታም ያው ነው ጋለሞታ ቀጥሎም እንደምታላለ ልጅ መንገድ ትስታለህ ቀጥሎ ትሞታለህ ይላል። መንገድ መሳት ማለት ምን ማለት ነው ታውቃለህ? የዴስቲኒ ፓስ መተላለፍ ማለት እንዴት ያስጠላል ወደ ቡሉ ላይ የነዳ ወደ ፒያሳ ነው የሚሄደው ማለት ነው። ሚካኤል ካሳ የነ ወደ ፒያሳ ይሄድኩ ወደ ፒያሳ ልበጣጥስል ነው። አሜን። አላግባብ ጓደኝነቶችን ቆረጥኳችሁ። አሜን። የዴስቲኒን ኢናሚ ቆረጥኩት። አሜን። ለትልቅ ነገር ተጠርታ ወንም ስማይ ማርያም ነቀ ያደለች አቤት ዮሴፍ ጋር ስትትድ አውጣጭኝ አስረጭኝ ሽማግሌ ሰብሰብ ነ ቼክ አረጋሻለሁ ሜሪ ስቶፕስ እቺ ማን ትሮን እየገዛ ሴቶች ነው ገባኝ ምን አነጋገረኛለች ገብሬ እዛ ነበርክ ነው ከስድስት ወር በፊት እዛ ነበርክ እዛ ቤት ነበርካ በቃ ምን ግባባው ከሷ ጋር ብቻ ነው እዛ ነበር ገብርኤል እዛ ቤት ነበር ከስድስት ወር በፊት እዛ ነበርካው እዛ ቤት ነው ሄደው ነው ከማግባባለው ከዚህ በኋላ አይሆን የምትግባባቸው እግዚአብሔር ይላክል። ቆይ እሺ አንድ ልበለው ኤልሳቤት ነቀፌታይን ከሰው መካከል ዳሶገደላ ባጎቀች ጊዜ ይላል ራሷን ሰወረች ይላል የተሰወረችበት ቦታ ነው ሄደችባት። የተደበቀችበት ቦታ ነው ሄደችባት አይደል? ማርያም ገፍታ መጣባት እንጂ ማርገዟንም እሷ አልተናገረችም። በኋላ ነው ወጣችው። የተሰወረችበት ሰፈር ገባችባት። ስትገባ አሁን the next revelation የኢየሱስ the next revelation the next revelation አሁን በደም ስሙን ቀጥልልኝ ሲል ልበሏል ደምጿንም ከፍ አድርጋ እንዲያለች አይ ገና ስትመጣ መንፈስ ተሙላች ቢለው ዝም ብለ ዘጠኝ ሰዓት ነበር። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ነው ለሉ ሃይ ሲል ራሱ ስፒሪት ጽንሱ በማይጸነው ውስጥ ዘለለ። ከዛስ በል ያው ኤልሳቤጥም በመንፈስ ቅዱስ ተሞላች። ቃል አንዴ በመንፈስ የተሞላችሁ በምንድን ነው? ጀስት ሃግ ነው ሰላምታ ነው። እንዴት ዋላችሁ በሰማች ጊዜ አና አንድ ሰው ገና ድምጹን ስትሰማ ይጨንቃ ሸኘው። እግዚአብሔር መስክረ ሲደውልልህ ይደብራ ብሎ ካርገው እግዚአብሔር አምላክ መስክረ ነው። እቤት ሲመጣ ጭንቅ ይላል ተጣለው እናቲ እኔ ሁለተኛ ጃቤት እንዳትመጭ ያልኳት ሴት ይወለች ስሟ እንደልታ እሷ ስትመጣ ነው የሆነ መንፈስ የሚመጣው ቤት ውስጥ አይዩት መንፈሱ እሷ ስትመጣ ነው የሚመጣው። ከዚህ መንፈሱን ውጣ ግባ ከመአለት ሰላም እንደነ ደናርቻ ሁለተኛኛ ቤት እንዳትመጭ ጌታ ይባርክሽ ቻው። አንዳንድ መንፈሱን አለመታባሩ ሰውየው ነው። አቆይ ነይ ዛሬማ እነት ጌታ ቀብቶይ ከሆነ ምሸኛቸው ሰዎች አሉ። አንዳንድ ሞል እኔ አንድ ጊዜ ያው ምን ያ እንደዚህ አይነት አገልጋይ አይደለሁኝ
ሃይሚና እጮኛ ሆነን እና እጮኛ ሆነን ምሸኛት ሚካኤል ድረስ ነው በግሬ ቀላል ነው መስል አንዳንዴ እንደርበዋለን እንደግመዋለን ሷ ደግሞ ደስ ትሸኛለች እና ሃይሚን ሸኛትና ወክ ያረገን ነው ምን ሄደው ሷ እዚህ አካባቢ ተሰራ ነበር ሸኝቻት ተመለሰ ሰመለስ በታክሲ መጣል ስንሄድ ወክ ምን ሄድ በመክሪያት እንትን ነው ያው ኖ ምን ፎንካራ ና ቀለበት መንገዱ ደሞ ገና አዲስ ነው እና ቀርገ አንድ ቀን አንድ ሰው ያስቆ እራት ነቃት እንዳትሞት ብብሎ እና ስማ ልጅ አኔ ምንም በቃ ምንም ሌላ ስራ የለኝም ትልቅ አገልጋይ ማረለው ቀን ስጸልይ ነው ሙለው ባይብል ስኩል ማራለው ወሎንጌል አገልግላለሁ አምልኮ መራለሁ ምናምን ስመለስ ራባ ያልኩ ነው የሷን ፍቅር አለ መንፈስ ቅዱስም ከዛ አንድ ልጅ ያልኩ ሲሄድ እንዴት ነው ብሎ ብቻ ሰላም ብሎ አላስተውሰው አንድ ቀን እንደ አለኝ ሰላም ነው ፕሮፌት አለኝ አሁን በቅርብ ያኔ ሃይሚን ሸኝተስ መጣ ሙሎንጌል ልጅ ታስተውሳለህ መንገል ስራ አጥቼ ተስፋ ቆርጬ ሞት ሸቶኝ ራሴ ላጥፋ ብዬ ከቤት ወጥቼ ስትመለስ ሃይሚን ሸኝተስ ስትመለስ አለኝ ረባጃ ረያልክ በልሳን ስትሄድ አገኘ ሰጨብጠ ሰላም ተሰማኛል ይውል ኢየሱስ ምን አለ መሰል ሂዱ ከተቀበሏችሁ አለ በራቸውን ከፍተው ከተቀበሏችሁ ግቡ ከዛ ምን በሏችሁ ሰላም ለዚህ ቤት ይሁን በሏችሁ ከተቀበሏችሁ አለና ሰላማችሁ አለ ያርፍባችሁ አለ አይደል እግዚአብሔር በገባችሁበት ሰላም አሳራፊ ያርጋ ግዴላችሁ ዛሬ ቁላ ሰመር ያሰብኩት ሌላ ሁለት ሰዎች ነበሩ እዚሁ ላይ ልቀጥል አማርኛ ይቀጥልልኝ ከዛ መንፈስ ይቆል ልጥራባችሁ እንጸልይ የሚላችሁ ሰው ጠራው አሜን ይሄ ነገር ኃጢያት ነው እንተው የሚል ሰው ጠራው አሜን እናምልክ የሚል ሰው ጠራው አሜን እንጾም የሚል ሰው ጠራው አሜን ባይብል የሚያጠና ሰው ጠራው አሜን ካላ ጃማ ሀቶሳ ረቫጋዲያማስ ብዙ ኤልሳቤቶች እዚህ ቤት እንዳላችሁ አያል ማርያምን ጠራዋት ቀጥልልኝ ቀጥልልኝ ኤልሳቤትም በመንፈስ ቅዱስ ተሞላች ድምጿንም ከፍ አድርጋ እንዲያለች ምን አለች አንቺ ከሴቶች መካከል የተባረክሽ ነሽ አሁን እው በደም ስሙኝ መንፈስ ቅዱስ ስትሞላ ወዲያው መናገር የጀመረችው ፕሮፌሲ ነው ፕሮፌሲ ነው መናገር የጀመረችው መንፈስ ከተሞላ በኋላ ከውስጥ የሚወጣው ኃይል ነው ፕሮፌሲ ማለት ከዚያ ይወጣል ፕሮፌሲ ማለት አንድ ነገር ማወቅ ማለት ነው መንፈስ ከተሞላ ከውስጥ የሚወጣ ነገር አለ ወዲያው ፕሮፌሲ ወጣ እውቀት ወጣ አንቺ ከሴቶች መካከል የተባረክሽ ነሽ አንቺ ለዚህ ሴት ነሽ አለች እሺ የማይጸንሽም ፍሬ የተባረከ ነው የምትወልጂው ልጅ አሁን ማርገዟንም አልነገረች ቀድም ነው መልአክ ያናገራት እንዳላገባች ታቃለች ዘመድ ናቸው ድንግል እንደሆነች ታቃለች ስለማህፀን ፍሬ ማውራት ጀመረች የሆኑ ሁለት ሰዎችማ ገብተዋል ዛ ለመሆኑ የጌታዬ እናት ጌታ አለችዋት
መንፈስ ይወርድብህ እንቢገለጥልን አያ ሻላታ አያስ ደገና ባይዘው ገና ማርገዟ ነው ገና ማርገዟ ነው አላበጠም ባልተራሰውን የሚታይ አይደለም በስፒሪት ግን አያችሁ ስታውስ ኦርዲናሪ ልጅ አይደለም ጌታዬ ማላካፋኒያና አረባከ ለዚህ ነው ይሄ ኢየሱስ በጭንቅላት የሚታወቅ ሳይሆን መንፈስ ቅዱስ የሚገልጠው ጉዳይ ሪቨለሽን ለዚህ ነው ለጴጥሮስ ይሄንን አለ ስጋና ደም አልገለጠልን ካናማይ ከባስ ስጋና ደም አይደለም የነገለጠል ነው ጋፋኒያሳ ኢሳያስ ለዚህ ነው እኮ በትንቢቱ አለው እያዩ እንዳያዩ አንተ እውር እያበራ ሽባ እየተረተረ የሞተ እያስነሳ እያዩ አያዩትም መንፈስ ያበራላቸውስ ገና ውምብ ውስጥ ሆኖ ማህፀን ውስጥ ሆኖ ገና እዚህ ደም ሆኖ እያል ጌታ ይለዋለች አንድ ማወራው ነገር የገባው አሜን ይበል አንተ ነገር እንድታመሰግንም ልህ ጌታ እንድታመሰግንም ልህ አንተ የገባ ኢየሱስ ማንንም ዝም ብሎ የሚገባው እንዳይመስል ኢየሱስ እውቀት አይደለም መገለጥ ነው ለዚህ ነው አይናቸው ፊት 38 አመት አልጋ ላይ የተኛ ሽባ ተርትሮ አልጋ ያሸከመ እዛው አይናቸው ፊት ያሸከመ ሊገሉት ይፈልጋሉ ይላል አይገባም ካልተገለጠል ማይድን ያለ አይደለም ጭንቅላት ላይ ያለው ቀታልም ኢየሱስ ላይት ነው ብርሃን ነው የበራላቸው ስንደር ሰበ ገና ወዱስ ጌታዬ ነው አለች ጌታዬ ልባርካ አይን ላይ የሆነ ቅርፊት ይደቅዛ የሆነ የመንፈስ ዓለም የሚከፈትለት ሰው ቀጥልልኝ ቆይ ለመሆኑ የጌታ እናት ወደ እኔ ትመጣ ዘንድ እኔ ማን ነኝ? who am I? አሁን ኦሬዲ ጀመረች ምን ጀመረች? worship ነው ጀመረችው አምልኮ ጀመረች ጌታ ያለች ጌታይ ማለት ራሱ አምልኮና ከዛ እኔ ማን ነኝ አለች የጌታዬ እናት ወደ እኔ እንድትመጣ ማን ነኝ እኔ ማለት ምንድነው ዘሽብኝ የመጣሽው እንዴ ጌታዬ ነው ዘሽብኝ ትመጫለሽ ቤት እዚህ ቤት አስገባሽብኝ አሁን ይወለ የመጀመሪያው ሪቨለሽን ለማርያም ዘ ሰከንድ ሪቨለሽን ለማ ለኤልሳቤት ለዮሐንስ እናት አንዴ በደንብ እንድትሰሙኝ ዮሐንስ ከኤልሳቤት ስለ ኢየሱስ እየሰማ አድጎ ይሆን ሲመጣ እስራኤልን አጥያት ሁሉ የሚያስወግድ እግዚአብሔር በግ ያለው ምክንያት ኦሬዲ ሪቨለሽኑ ለማዘሩ መጥቶ ኢየሱስ ብርሃን አይደለም? እሺ አንዴ ቀጥል አማን ያንዴ ቀጥል ማምለክ ጀመረች እኖ የሰላምታሽ ድምጽ ጆሮ እንደገባ በማጸኔ ያለው ጽንስ በደስታ ዘሏልና እሺ ኮሙኒኬት አረጋ እሺ ጌታ ይፈጸማል ብሎ የነገራትን ያመነች እርሷ የተባረከች ናት አንዴ አሁን በደንብ ስሙ እስካው ማርያም ያወራችው ወራል እንደምን ዋላችሁ እዚህ ቤት ብቻ አይደለች እምትለፈልፈው ኤልሳቤት ነች መንፈስ ወርዶባት ጌታ ያተላለች ምን ይዘሽብኝ መጣሽ ትላለች የጌታዬን እዚህ ቤት አመስገባሽብኝ ትላለች መጨረሻ ግን ምን አለቻት
አሁንም የመንፈስ ቅዱስ ድምጽ የተነገራት ቃል ይፈጸማልና ከኔ ባለ የተለየሽው ይሄ ነው አላቻት። እንደኔ ባል ዲዳ ሆነሽ አልመጣሽም ይኸው ሰላም አልሽኝኩ። የኔ ባል ማንቺን ያናገረ መልአክ ያናገረው ጊዜ ዲዳ ሆኖ ነው የመጣው። አንቺ ሰላም አልሽኝ አፍሽ ተከፍቶ መጣሽ። አዎ ልዩነቱ ገባኛ። ከጌታ የተነገረላት ቃል ይፈጸማልና ወይኔ ወይኔ። ትልልቅ ነገር የሰማችሁ ሰዎች ይፈጸማል፣ ይፈጸማል፣ ይፈጸማል። አሁን ልንገራችሁ፣ ኤልሳቤት ከወለደች በኋላ ሰውየው ትንቢት ተናገረ። ከዛ ቀጥሎ ማርያም ትናገራለች ትንቢት። እሺ አንድ የማርያምን ትንቢት እናንብብና ልዝጋው ዛሬ። እሺ የማርያም መዝሙር። ማርያምም እንዲህ አለች። ማርያም ቀጠለቻ ተቀበለች። ነፍሴ ጌታን ከፍ ከፍ ታደርገዋለች። ነፍሴ ጌታን ታመልኳለች። ይሁን አሁን በደንብ ስሙኝ። ማርያም መታ መታ ይሁንልሽ ኤልሳቤት ይኸውልሽ፣ እኔ ምንም አሳላሰው መልአክ መጥቶ ትወልጃለሽ አለኝ። እኔ እኮ ምንም ማንም አያምነኝም፣ እኔ ምንም ወንድ አላቅም ምናምን ብላለች። ጉዳዩ ስፒሪት ዓለም ላይ ነው ያለቀው። ሁለቱ ሴቶች ስጋዊ ወሬ አይተህባቸዋል። ስፒሪት ዓለም ላይ ዘ ሴም ኔትወርክ ከሆንክ መግባባት አይከብድም። እኔ አሁን እዚህ ቸርቹን እኔ የምመራው ነኝ። ባይዘ አሁን እዚህ ከአገልጋዮች ጋር ስብሰባ እንሰበሰባለን፣ ኢቫሉዌት እናደርጋለን፣ ስራችንን እቅድ እናወጣለን። መግባባት አቅቶን ያውቃል። ኔትወርኩ አንድ አይነት ነው። አየ ለመሰ ደ ሴም ኔትወርክ መሆናለን የመረዳት ልክ ለምሳሌ እኔ ለሰው ፍቅር በማጣት የሚመጣውን የሰማይ መቆለፍ አውቀዋለሁ። ተንከሲስ በመሆን የሚመጣ የሰማይ መዘጋት አውቃለሁ። እነዚህ ልጆችም የኔን ያህል ያውቃሉ። አንዳንድ ሰው ምንም የማይመስለው ሰው ላይ ገመድ ሸርቦ በሰላም የሚተኛ ሰው አላየ? እሱን ነው ምልስ አፋሪኮም አንግባባም። እኔ አሁን በቀደም ክው ብያለሁ። አንድ ትልቅ አገልጋይ ነው። ኧረ አሁን እኔ ከእሱ ጋር በሰላም መኖር አልችልም አለኝ። ከእሱ ጋር እና ላገናኘም እንዳትለኛል። እኔ ከእንደዚህ አይነት ሰው ጋር አብሮ ከመስራት ለምን መንግስተ ሰማያት አይቀርም አለኝ። እንዴ እንዴ አሁን አንድ ኔትወርክ ነው። አሁን እንዴት ነው አብሬ የምኖሩ ቶ ማገልገል እንዴ? የብርሃን ዓለም ክልል ላይ ኤልሳቤትና ማርያም ግን ስብሰባ የለ፣ ግምገማ የለ፣ መነጋገር የለ። ወዲ ሮጀጀሳ ሶሶውዳ ግረቁ ሀይስት ባባልኮኑ ባታታታስ ማርያም ቀጠለቻ ትንቢቷን በመዝሙር ምን አለች? በጌታ ምን አለች በልልኝ እስኪ። ነፍሴ ጌታን ከፍ ከፍ ታደርገዋለች። አንዴ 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 በጌትነቱ ጉዳይ ተከራክረዋል። ይሁን ሳያወሩ በማርያም ጽንስ ጌትነት ተስማምተዋል። ምን አይነት መንፈስ ነው ያለው? ይሁን እንደዚህ አይነት ሰው ካልሆነ ፍሬ እንዳታርጉ ባይዞ አታርጉ፣ አታርጉ። በወርሺፕ ጉዳይ፣ በጾም ጉዳይ፣ በጸሎት ጉዳይ አንድ ኔትወርክ ላይ ነ ለቀጥለው። አሁን ጌትነቱ ተስማምተው ወርሺፕ ማድረግ ጀመሩ። ማርያምም ጀመረቻ በለው ሲ አንድ መንፈሴም በመድኃኒቴ በእግዚአብሔር ደስ ትሰኛለች። አሁን ይኸው መንፈሴ በመድኃኒቴ በእግዚአብሔር ደስ ትሰኛለች። እርሱ የባሪያውን መዋረድ ተመልክቷልና። አሁን ይኸውልህ ማርያም ጋምና
ለካ የተዋረደች ሴት ነበረች። ያቺ ባለ ነቀፌታ ነች። የባሪያውን ውርደት ተመልክቷል። ማርያም ምንድነው ደግሞ ውርደቷል? ለምሳሌ አጭር ነገር ልንገር። ማርያምና ዮሴፍ ደሃ ነበሩ። ቆይ ልንገር፣ ዲየታያቸው ምናምን አትበለኝ። የመጨረሻ ደሃ ነበሩ። ልጅ ከተወለደ በኋላ ለመስዋዕት ምን ይዘት መጣለ? ዘሌዋውያን 12 ላይ 12 ላይ እንዲህ ይላል፣ ማንም ሰው ልጅ ከወለደ በኋላ ለኃጢአት ስርየት ለመስዋዕት ጠቦት ይዞ ይምጣ ይላል። ደሃ ከሆነስ ጫጩት ምንድነው? ዋኖስ ዋኖስና እርግብ ማለት ዝም ብለ ከመንገድ የሚያዝ ኢየሱስን የኃጢአት መስዋዕት ኢዝላብል ስርየት መስዋዕት ለማቅረብ መቅደስ ሲመጡ ለኢየሱስ ማዘርና ፋዘሩ ጭንትን ዋኖስን ያዙት። ወፍ እርግብ ያለም ብር እኔ እንዲሁ እግዚአብሔር ምን አይነት አምላክ ገብርኤል ራሱ እኮ ገርሞት ነው አንቺ ሞገስ አግኝተሻል አለ ሰዓት ብር የለም ምን የለ ምን አይነት ጸጋ የሞላብሽ ነሽ አለ ዓለም የሚገረምበት ነገር እናንተ ላይ አለ አንድ ማለት በመላእክት ዓለም በሰማይ የሰማይ ናፍቆት ኢየሱስ ክርስቶስ ወደ ምድር እስከመሄድ ነው። አጀንዳው ይታወቃል በመላእክት። ገብርኤል በል ሂድ፣ ይሄ ልጅ የሚወለደው አሁን ዘመኑ ደርሷልና ሂድና አብስር። አንዲት ሴት ማርያም ትባል ሲባል ገብርኤል ቤተ መንግስት የመስሎ ይመስላል። ማነች እቺ ድለኛ ብሎ ሲመጣ አንቺ እሺ ነሽ ጸጋ ሞልቶብሻል። ሲያየለም አለባበስ የለም ብር የለም እንትን የለም ምናምን ብራንድ ነገር የለም። የሚያስደነግጥ ይሄ አለ አይደል? ለዘቶች ይሄ ፓርኪንግ የሚፈልገው ቦርሳ የለም። ኤልሲልቪቭስ ቪቶን ቪኒው የለም። ሻዶ ኮማንዶ የለ። ህንዷ የለች። ሰይመረ ሰላሞ የሰፈር ልጅ እንዴ አለ። ምን አይነት ሙገስ ነው አላት። ምን አይነት እሪ እግዚአብሔር አይገርም። ሆዳጎበቺካ ለዘሮች በረከት ደግሞ አንተን ይመርጣል። አለች ማርያም በቃለች። ከሰፈር ጓደኞች አንስሼ ነበር፣ አብረውኝ ከተማሩት አንስሼ ነበር፣ አንገት ደፍቼ ነው የኖርኩት። የባሪያይቱን ውርደት ተመልክቷል። አይተለካ ልቀጥል ብቻ አይደለም ሌላ የምትለዋል እንደ ኤልሳቤት የምትለዋል። እርሱ የባሪያውን ውርደት ተመልክቷልና ቀጥሎስ ከዛሬ ጀምሮ ትውልድ ሁሉ ብጽዕት ይሉኛል። እሺ ኃያል የሆነው እርሱ ታላቅ ነገር አድርጎልኛልና። እሺ ስሙም ቅዱስ ነው። አሜን። ምሕረቱን ለሚፈሩት ከትውልድ እስከ ትውልድ ይኖራል። አሁን ምሕረቱን ለሚፈሩት ከትውልድ እስከ ትውልድ ቀጥልልኛ። በክንዱ ብርቱ ስራ ሰርቷል። እሺ በልባችሁ ሐሳብ የሚታበዩትን በትኗቸዋል። ቋን ፕሮፌሲ ጀመረች። ስለ ግሬስ ነው የምታወራው። ስለ ጸጋ በክንዱ አለች። ቀረበ ሰው ክንድ አለች። ቀረበ ሰው ቅድስና፣ ቀረበ ሰው ጥበብ፣ ቀረበ ፈሪሳዊ ቀሚስ፣ ቀረበ መስገድ፣ ቀረበ መጾም በክንዱ አለች። አንተ ትንቢት ጀመረች። ይኸውልህ ክንድ አለች። ክንድ ይጀምራል አለ። ትቀጥላለች። ስለ ጽድቅ ታወራለች። ስለ ቅድስና ታወራለች። ካታካፋዲ አለ ቀራለች። ቀረ እዛኛው ቤት ይመጣል ስትሉ ካህናት ጋር ስትጠብቁታል፣ ፈሪሳውያን ጋር ስትጠብቁት፣ ቤተ መቅደስ ስትጠብቁታል። የባሪያይቱን ውርደት ተመልክቷል። ይሄ ነው የኢየሱስ ቤት። ከዛ ምን እንዳለች አንዴ ጨርስልኝ። ማርያም ልጅ ብትናገር ገዢዎችን
ከዙፋናቸው አውርዷቸዋል። አሁን አለች ይከረማበታል አለች። ጻድቅ የተባለ ሀብታም የተባለ ትልቅ የተባለ ይቀራል አለች። ዳጋባ ማንንም እንዳይመካለን እኮ ጳውሎስ በስራ አይደለም አለ። በስራ አይደለም ቀረ፣ ይሄኛው አሰራር ቀርቷል። ገዢዎች ወርደዋል አለ። ትልቁ አንሷል አለ። ዳሃ በልጽጓል አለች። ትሁታን ግን ከፍ ከፍ አድርጓቸዋል። ይሁን ትሁታንን ግን ምን አያ የግሬሱን አለ የጸጋውን አለ ማያ። ለዚህ ነው ትዕቢተኞችን ይቃወማል፣ ለትሁታን ግን ጸጋን ይሰጣል። ይሄ ግሬስ ይሄ ፌቨር ያገኘኝ የሚደረብለት ሰው አለ። ከዳዊት ቤት ወደ ኢየሱስ ቤት የቀጠልኩል ለዚህ ነው። እኔ በቀስቴ የምታመን አይደለሁም። ንጉሥ በሰራዊት ብዛት አይድንም። የተራቡትን በበጎ ነገር አጥግቧቸዋል። የተራቡትን ጀስት ኖርማል ፉድ አይደለም የሰጣቸው። ኢየሱስም እንደ ቆመ እኮ ያሉት ጽድቅን የተራቡ ይጠግባሉ አለ። This is the time የተራቡትን አለ በበጎ ነገር አጥግቧቸዋል። ቀጥል። ሀብታሞችን ግን ባዷቸውን ሰዷቸዋል። ባዶ አለኝ አለኝ የሚለው ይሄ እኛንን ከፊት የሚለው እኛንን ጻድቅ እኛንን ቅድስና የሚለው ባዶን ሰዶታል። ድሆቹን ግን ምን አረጋቸው? ምህረቱንም በማስታወስ ባሪያውን እስራኤል ረድቷል። እሺ ይህም ለአባቶቻችን እንደተነገረ ለአብርሃምና ለዘሩ ያለውን ለዘላለም ለመጠበቅ ነው። አይዘወ ጊዜ ስለሌለ አላነብብላችሁም። ዘካርያስም ይህንን ትንቢት ተናግሯል። ዘካርያስም ለአብርሃም የተናገረውን አስታውሷል። ለአብርሃም የተናገረውን ሲያስታውስ ምን ሆናለች? የመጨረሻውን ቁጥር አንብብልኝ። ይህም ለአባቶቻችን እንደተነገረ ለአብርሃምና ለዘሩ ያለውን ለዘላለም ለመጠበቅ ነው። ምን አርጎ? ማርያምም 3 ወር ያህል ኤልሳቤጥ ዘንድ ከቆየች በኋላ ወደ ቤቷ ተመለሰች። ዘካርያስ ሲናገር ለአብርሃም የነገረውን ጽድቅና ቅድስና ሊሰጠን ነው ነው በእምነት ይሆኑ አንተ ሁለቱም ቤቶች አየ ዘመረጡት ባለነቀፌታ የባሪያይቱን ውርደት ተመልክቷል እንላለች። ከዚህ በኋላ ዋኖ ስለማቀረብ ቤተ መቅደስ ይሄዳሉ። ቤተ መቅደስ ሲሄድ ሲደርስ ኢየሱስን ያወቁት ሁለት ሰዎች አሉ። ሳምንት ነግራቸዋለሁ። የመጀመሪያው እንግዲህ the revelation the gate ማርያም ቀጥሎ ኤልሳቤት መጀመሪያ ማርያም ከዛ ኤልሳቤት ቀጥሎ ረኞቹ ቀጥሎ ሰባ ሰገል ከሁለት አመት በኋላ ነው እነሱን ተዋቸው። ከዛ ረኞቹ ቀጥሎ ሰባ ሰገል ከሁለት አመት በኋላ መጡ። ግን መቅደስ ሲገባ ከተደረደረ ጩጬ መካከል this guy is not normal ያሉ እንዲህ ብለው የመጡ ሪቨሌሽኑ ያገኛቸው ሳምንት ነግራቸዋል። ተዘጋጅታችሁ ነው። ይህንን ቪዲዮ እስከመጨረሻው ስለተከታተላችሁት እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የሰብስክራይብ በተን እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባረኩበት እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በመስክርነታችሁ እንሰማለን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከመሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ ስክሪኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በአሜሪካ ሀገር ለምትገኙ ቅዱሳን ስክሪኑ ላይ በመትመለከቱት በዜላ አካውንት እንዲሁም ከታች ኮሜንት ላይ በመናስቀምጠው ምንም ያካውንቶቻችን ስጦታችሁን መስጠት ትችላላችሁ።
በጸሎት ቤቴ ደስ አሰኛቸዋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነቢይ ሄኖክ በተቀበሉት ምሪት ከካሜራና ከቤተ ክርስቲያን ቅጥር ግቢ ውጪ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል ስክሪኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ ጄፒኤስ ቲቪ ወርልድ ዋይድ